ከብዙ ጊዜ ቆይታ በኋላ ተመልሰን መተናል። እንደምታዩት ላይክ ስቴክ ለአንድ ስድስት ወር ምናምን ኦፍ ነበር። ያው ዲቴል ወደፊት ቪዲዮ እንሰራበታለን። ብቻ ስንመለስ ግን በገራሚ ኮንተንት እንምጣ ብለን ይኸው ሀኪንግ በአማርኛ ኮርስ ይዘናችሁ መተናል። ላይክ ሙሉ ኮርስ ማለት ነው። ከዚህ በፊት ሊኒክስ ነበር፣ በአሁኑ ደግሞ ሀኪንግ በአማርኛ ኮርስ አለ። ስለዚህ በዚህ ኮርስ ላይ ላይክ ሙሉ ኢንትሮዳክሽን ከኢንትሮዳክሽን ጀምሮ ላይክ ፕራክቲሶችን ሙሉ ኮንሰፕት ነው ያለ ማለት ነው። ግን ያው ደግሞ እንደዚህ ነገር ስናደርግ ደግሞ ዩቲዩብ ሩሎቹን ታውቁታላችሁ። ስለዚህ ሴፍ በሆነ ወይ ላይክ እኛም ከእናንተ ጋር በማንቆራረጥበት ወይ አድርገን ለማሰት እንሞክራለን። ስለዚህ በዛሬ ቪዲዮችን ላይ ጀስት ኢንትሮዳክሽን እና አንዳንድ ሰዎች አሉ ሀከር ነኝ ስትሏቸው እስቲ ና እስቲ ሀክ አድርገኝ እስቲ ምናምን የሚሉ ሰዎች አሉ። ለእነሱም ገራሚ መልስ ይዤላችሁ መጥቻለሁ። እኔ ናታን ነኝ፣ ኦር ኮድ ኔም ሚስተር ኤክስ ዴር። ይህ ገስቴክ ነው። ሀኪንግ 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 ምንድን ነው ሀኪንግ? ሀኪንግ ማለት ባጭሩ ላይክ በአንድ ሲስተም ላይ ሲስተም ማለት ስልክ ኦር ኮምፒውተር ኦር ደግሞ ሞባይል ሰርቨር ሊሆን ይችላል። እነዛ ላይ ያልተፈቀደልንን አገልግሎት የምናገኝበት ጥበብ ነው። ኖርማሊ ያው ጥበብ ነው። ስለዚህ ሀኪንግ እነዚህ ይሄ አሁን ላይክ ኮር አይዲያ ነው እና ይህንን በጣም ብዙ ነገሮችን በውስጡ የያዘ አረፍተ ነገር ላይክ ሴንቴንሱ ማለት ነው። ስለዚህ ቀለል ባለ ወይ እያንዳንዱ በተን አድርገን ለማየት እንሞክር። ለዚህ ለመግለጽ እንዲቀለኝ ጂቲ ሀኪንግ ሞዴል እንበለው፣ ገስቴክ ሀኪንግ ሞዴል። ስለዚህ እሱ እናያለን። ስለዚህ በዚህ ሀኪንግ ሞዴል ላይ ምንድን ነው እናንተ ቤት አላችሁ እንበል፣ ሶስት ሰዎች እናድርጋቸው እና አበበ፣ ጸጋ እና አንድ ሰው ሚኪ የሚባል ሰው ይኖር እና እኔ ያለው ሬክስ አለን። ስለዚህ አሁን እኔ ቤት አለኝ ሬክስ። ስለዚህ አንድ ቀን ጸጋ መጥፎ ሰው ነች። ስለዚህ ምን ታደርጋለች? መጣና ማታ ላይ ቤቴ ውስጥ ገብታ ቤቴን ሰረቀችው። የሰረቀችበት ወይ ምንድን ነው ከቤቴ በጓሮ በኩል ቆርቆሮ ቤት ቆርቆሮ ነበረ። ቆርቆሮን ቀዳን የገባችው ወደ እኔ ቤት ስገባ ማለት ነው። ስለዚህ ዘረፈችኝ ጸጋ ገብታ። ስለ በነጋታው ስነሳ የለም የተዘረፍ ያለው። ስለዚህ ምን አረኩኝ? አበበ ጋ ደወልኩና ናስቲ እንዴት ነው ምናምን ነገር አልኩት። ስለዚህ እሱ መጣና ነገረኝ፣ አንድ ስድስት ነጥቦች ነገረኝ ቤትን ካየው በኋላ ማለት ነው። የመጀመሪያው ምድ ያለኝ ይህንን እንትን ቆርቆሮን ፓርት በብረት ቀይረው አለኝ። በርን ብዙ ጊዜ አትክፈት አለኝ። ደህንነት ካሜራ ግጠም አለኝ። እንዲሁም ደግሞ ዘበኛ አስቅጠር አለኝ። በሩን ሲገቡ የሚገቡትን ሰዎች እኔ ማምናቸውን ሰዎች ብቻ እንዲያስገባ ማለት ነው። ከዛ እንደዚህ ካልኩ እንደዚህ ካለኝ በኋላ ከሄደ በኋላ ደግሞ በሌላ ቀን ደግሞ ሚኪ ደግሞ ይመጣና ምን ይለኛል? አንተ ቤት መግቢያዊ አግኝቻለሁ። ስለዚህ እሱን ካልነገርከኝ እሱን እንድነግር ከፈለግ ይህን ያህል ክፈል ሊለኝ ይችላል። ከዛን ከከፈልኩት ሊነግረኝ ይችላል፣ ካልከፈልኩት ደግሞ ለሌላ ሰው ሊነግር ይችላል ማለት ነው። ስለዚህ ሌሎቹ ደግሞ በዛ በኩል ገብተው ሊሰርቁኝ ይችላሉ። ስለዚህ ይህን አይዲያ ወደ ሀኪንግ እናምጠው። ስንት ሰዎች አሉ? ሶስት ሰዎች አሉ አይደል? ከኔ ጋር ጨምሮ አራት ሰዎች። የመጀመሪያው ሰው አበበ ብያቸዋሉ። አበበ ምን አይነት ሰው ነው? እኔን የረዳኝ አይደል? ስደውለት ናስቲ ረዳኝ ብዬ ከዛ እነዚህ ነገሮች አስተካክልን ያለኝ። ስለዚህ አበበ በሀኪንግ ወርልድ ወይ በሳይበር ወርልድ ምን ይባላል? ዋይት ሀት ሀከር ይባላል። ሶስቱም ሀከሮች አይነት ብናደርጋቸው አበበ ዋይት ሀት ሀከር ነው። ነጭ ራሱ በሀገራችን ባህል ራሱ የሆነ የሰላም ደስታ ምናምን ስሜት አለ። ስለዚህ ነጭ ሀት ዋይት ሀት ሀከር፣ ነጭ ኮፍያ፣ ባለ ነጭ ባርኔጣዎቹ ይሉታል አማርኛው። ስለዚህ ነጭ ሀከሮቹ ምንድን ነው? ጥሩ ሰዎች ናቸው፣ እውቀት አላቸው። ካያችሁ ሶስቱም እውቀት አላቸው፣ ግን ነጮቹ ለጥሩ ነገር ነው የሚሰሩት። ደግሞ ጸጋ አለች መጥፎ ሴትዮ ይብለው ማለት ነው። ስለዚህ እሷ ደግሞ ናየት ነው ከለ ካያችሁ በሀኪንግ ወርልድ መጥፎ ስለሆነ ጥቁር ነገር የሚሰጣት ኖርማሊ በሀገራችን ራሱ ጥቁር ነገር ጥቁር ድመት፣ ጥቁር ዶሮ ብዙ ታሪት አለ። ስለዚህ ጥቁር ነገር ነው። ስለዚህ እሷ ብላክ ሀት ሀከር ትባላለች፣ ወር ደግሞ ባለ ጥቁር ባርኔጦቹ። እና ሶስተኛ ደግሞ ሚኪ ነው መጥቶ ዲል ነው ያደረገኝ። ካያችሁት ከሰማችሁ መደም አልገባበትም፣ ግን መግቢያውን መንገድ ያውቀዋል። ከከፈልከኝ ነው ያለኝ። ስለዚህ ካልከፈልኩት ሊናገር ይችላል። መሀል ላይ ነው ያለው ማለት ነው። እሱ ደግሞ ግሬ ሀት ሀከር ይባላል በዚህ በሳይበር ወርልድ። ስለዚህ እሱ ደግሞ የጥቁርና የነጭ ድብልቅ ግሬ ከለር ይሰጣል ማለት ነው። ስለዚህ ባለ ግሬ ምንድን ነው ባለ ብቻ ባለ ግሬ ባርኔጦቹ ሀከር ይባላል ማለት ነው። አንድ እዚህ ጋር ካስተዋላችሁ ወደኋላ እንመለስና አበበ የነገረኝ ፖይንቶች አሉ አይደል? እነዛ ፖይንቶች የመጀመሪያ ያለኝ ቆርቆሮን በብረት ቀይረው ነው ያለኝ። ይሄ በሀኪንግ ወርልድ ምን ይባላል መሰላችሁ? ሲስተም አፕዴት ወር ደግሞ ፓች። ስልካችሁ ለምሳሌ ሲስተም አፕዴት ታደርጉታላችሁ አይደል? ያ ነገር ምንድነው ጥቅሙ? ቆርቆሮ ከነበረ በብረት ትቀይሩታላችሁ። ቆርቆሮ ስስ ነው፣ ብረት ሲሆን ግን ጠንካራ ብረት ይሆናል ማለት ነው። ስለዚህ ሌላ ጊዜ ቆርቆሮን ቀዳ እንደገባችሁ ጸጋ ብረቱን ቀዳ አይገባም። ልክ እንደዛ ሲስተማችን ላይም እንደዚህ ክስስ የሆኑ ነገሮች አሉ ሀከሮቹ ተጠቅመው ሊገቡበት የሚችሏቸው ማለት ነው። ስለዚህ እነዛን ቨልነራቢሊቲ ይባላል ኖርማሊ። ስለዚህ እነዛን ቨልነራቢሊቲዎች ፓች ከተደረጉ በቀላሉ ሀከሮች ሀካ አረጉትም ማለት ነው። የመጀመሪያው ፖይንት ነው። ሁለተኛው ፖይንት ካያችሁት በርህን ዝጋ ነው ያሉት ኖርማሊ። በር ለምሳሌ አሁን አንድ ሰው የኔ ጓደኛ ቢመጣ ወደ እኔ ቤት የሚገባው ቤት በኩል ነው፣ በፊት በር ነው አይደል? በበር ነው እና እኔ አሁን እኔ ቤት ውስጥ አንድ በር ነው ያለኛ። ስለዚህ የበር ቁጥር አንድ ነው፣ እሱም የፊት በር ነው።
ሚባል በሳይበር ወር ወለ ደግሞ በኮምፒውተራችሁ ላይ ደግሞ እነዚህ ነገሮች ፖርት በሚለው መውሰድ ትችላላችሁ። ፖርቶች ምንድን ናቸው? ልክ እንደዚህ ላይክ ከዌብሳይቶች ላይ ከተለያዩ ፋይል ሼር ሲደራረጉ ሜሴጆች ሲመጡ ምናምን በእነዚህ በር ጋር ነው የሚገቡት። እነዚህ ፖርቶች ናቸው እና ፖርቶቹ ላይክ በሬ ክፍትም ሊሆን ይችላል፣ ዝግም ሊሆን ይችላል። ኦፕን ፖርት እና ክሎዝ ፖርት አለ። ፊልተር ፖርት የሚባል ደግሞ አለ፣ እሱ እንመለስበታለን። ኦፕን ፖርቱ ምንድን ነው? ስለዚህ ምንጊዜም ክፍት ነው ኦፕን ፖርት። ስለዚህ በሬ ለምሳሌ የሆነ አገልግሎት የምትሰጡ ከሆነ ለምሳሌ ሱቅ ከሆናችሁ ሱቁ የሱቁ በር ምንጊዜም ክፍት ነው የሚሆነው፣ ምክንያቱም ሰዎች እየገቡ እንዲጠቀሙ ማለት ነው። ኦፕን ፖርቶች ናቸው እነሱ። ክሎዝድ ፖርት ከሆነ ደግሞ በሩ ከሚዘጋ አይነት ከሆነ ክሎዝድ ፖርት ይሆናል ማለት ነው። ለምሳሌ ደግሞ የበሬ ቁጥር የኔ አንድ ነው። ከዛ የበሩ ስም ደግሞ ዋና በር ነው አለ ወይም የፊት በር ነው የሚባለው። በኮምፒውተር ላይ ልክ እንደዚህ ሴም ቲንግ ምን ይባላል? ለምሳሌ ኤፍቲፒ ሰርቨር አለ። ኤፍቲፒ ሰርቨር ማለት ፋይል ትራንስፈር የሚናደርግበት ላይክ በር ነው ፖርት ነው ማለት ነው። እና የራሱ ቁጥር አለው ላይክ ኤፍቲፒ 2021 22 እንደዛ ነገር ቁጥር አለው የበሩ ልክ እንደ ፖርት ቁጥር ማለት ነው። ስለ ፖርት ሞር ዲቴል ወደፊት እናየዋለን። ሶስተኛ ፊልተርድ ፖርት ነው። ፊልተርድ ፖርት ምንድን ነው? ካስተዋላችሁ ላይክ ዘበኛ ቅጠር ብሎኛል። ዘበኛ መቀጠሩ ምንድነው? ፊልተር እንዲያደርግልኝ ነው። ለምሳሌ እኔ የምፈልገው ሶስት ጓደኞች ቢኖሩ ከሶስቱ ሁለቱን አታስገባ ካልኩትና አንደኛውን ብቻ አስገባ ካልኩት፣ ስለዚህ ምንድነው የሚያደርገው? ዘበኛ ሁለቱ ሰዎች ሲመጡ አያስገባቸውም፣ አንዱን የሚያስገባው ላይክ እያጣራ ነው ያለው ማለት ነው። ፊልተር እያደረገ ነው። ስለዚህ እሱ ደግሞ ፊልተርድ ፖርት ይባላል። ስለዚህ እነዚህን ኮንሰፕቶች ለወደፊት በደንብ እናያቸዋለን። ግን ሌባ ስንል ላይክ ስንት አይነት ሌቦች ይኖራሉ? ላይክ አንድ ሶስት አይነትን ለምሳሌ ንጥቀስ። ሁሉም እኮ ተመሳሳይ አይደሉ። ለምሳሌ መንገድ ላይ ስትሄዱ ሰፈር ውስጥ እስቲ አንድና እስቲ ብር አምጣ ምናምን የሚላችሁ አይነት አለ። ከዛ ደግሞ ከፍ ሲል ደግሞ ቤት ምናምን ዘሎ ገብቶ የሚሰርቁ ሌባ አለ። ሶስተኛው ደግሞ ላይክ ባንክ የሚሰርቁ ፕሮፌሰር አሉ፣ ኤል ፕሮፌሰር አሉ። ስለዚህ እነዚህ ናቸው። በሀኪንግ ደግሞ ምን ይባላል? ኖርማል መንገድ ላይ መቱ አምጡ ምናምን የሚላችሁ ስኬት ኪዲስ ማለት እንችላለን። ስክሪፕት ኪዲዎች ምንድን ናቸው? ላይክ ያን ያህል ዲቴል እውቀት አይኖራቸውም። ለምሳሌ ቱል ቢጠቀሙ ያ ቱል እንዴት እንደሚሰራ ላይክ ባክግራውንድ ላይ ያለውን ነገር አያውቁም። ግን ያንን ነገር ተጠቅመው እንዴት አንድን ሰው አታክ ማድረግ እንደሚችሉ ግን ሊያውቁ ይችላሉ ማለት ነው ስክሪፕት ኪዲዎች። ሁለተኛው ኖርማል ቤት ውስጥ የሚገቡት ናቸው፣ ኖርማል ሀከሮች አሉ ማለት ነው። ስለዚህ እነዚ ሀከሮች ደግሞ እንደሚያደርጉት ላይክ እውቀቱ ይኖራቸዋል ቤቱ ጋር አንዳንድ ነገሮች ላይ ለምሳሌ እንዴት በር አጥር እንዴት እንደምንዘል ሌባው ሊያውቅ ይችላል። ስለዚህ ሀከሮቹም እነዚህ ሀከር የሚባሉትም እንዴት መግባት እንደሚችሉ ያውቃሉ ማለት ነው። ሶስተኛው ያው ባንክ ሀክ የሚያደርጉት ነው። ባንክ ሀክ ለማድረግ እንግዲህ ትልቅዬ ሀሳብ ይጠይቃል፣ ብዙ ነገሮች ያስፈልጉታል። እነሱ ደግሞ ኢሊት ሀከርስ ይባላል፣ ፕሮፌሽናሎቹ ናቸው ማለት ነው። በብዙ ነገር እውቀታቸው የዳበረ ኖርማሊ ሀኪንግ ደግሞ በስኪል ነው የመጣው ሞስት ኦፍ ታይም። ስለዚህ የብዙ ዓመት ልምድ ያላቸው ሰዎች ናቸው እንደዚህ አይነት ሀከር የሚሆኑት ማለት ነው። ኦኬ፣ ግን እዚህ ጋር ላይክ ምንድን ነው እስካሁን ስለ ሀኪንግ አወረድኩ፣ ስለዚህ እኔ መማሪ የምንደው ጥቅሙ ልትሉ ትችላላችሁ። ሀኪንግ ባቅ ባላቅ ዛትማችን ችግር የለውም ልትሉ ትችላላችሁ። ግን እዚህ ጋር እንመለስና ላይክ ግዝቴክ ሀኪንግ ሞዴሉ ላይ እንመለስና ካያችሁ እኔ የተሰረቁት ሬክስ የተሰረቀው ማታ ላይ ምን በመሆኑ ነው? ላይክ ቆርቆሮውን መጀመሪያ በብረት ባለመቀየሩ ነው። ዛት ሚንስ ምንድን ነው? እናንተም አሁን የሀኪንግ እውቀት ከሌላችሁ ከተሰረቃችሁ በኋላ ነው ሰው የምትጠይቁት ማለት ነው። ግን አሁን የሀኪንግ እውቀት ካላችሁ ግን ለሌሎች ሰዎች መትረፍ ትችላላችሁ። እናንተም በዛ ሀኪንግ ራሳችሁን ቢያንስ መጠበቅ ትችላላችሁ። ከዚህ በተጨማሪ ደግሞ ላይክ በአሁኑ ሰዓት ሀኪንግ በጣም ከፍተኛ ክፍያ የሚከፈልባቸው አይነት ስራ ዘርፍ ውስጥ ነው። ላይክ በሴኩሪቲ አናሊስት ኦር ሳይበር ሴኩሪቲ ኤክስፐርት ሆናችሁ ብዙ ክፍያዎች የምታገኙበት ወይ ነው ላይክ በአሁኑ ሰዓት ማለት ነው። ስለዚህ ሀኪንግ መማራችሁ ራሳችሁን ትጠብቃላችሁ፣ የገቢ ምንጭ መታደርጉ ይችላላችሁ። በቀላሉ ደግሞ ላይክ በግ ባውንቲ ፕሮግራም ከተማራችሁ ምንድነው ልክ እንደ አበበ ቅድም አሁን መጥቶ ምንድነው ያደረኩት እኔ አበበና እስቲ እነዚህ ነገሮች ፊክስ አድርግልኝ እንዴት ነው ፊክስ ማድረገው ነው ያልኩታል። ልክ እንደነዛ እናንተ በግ ባውንቲ ፕሮግራም የሚባል ነገር አለ። የተለያዩ ዌብሳይቶች ላይክ ፌስቡክ፣ ቲክቶክ ምናምን ይመጡና ምን ያደርጋሉ? ዌብሳይታችን ላይ እንደዚህ አይነት ቨልነራቢሊቲ ካገኛችሁ እንዴት ፊክስ ማድረግ እንደምንችል ሪፖርት ከጻፋችሁልን ይሄን ያህል እንከፍላችኋል ይላሉ። ስለዚህ ይህም አንድ የገቢ ምንጭ ማድረግ ትችላላችሁ ማለት ነው። እነሱ ትፈልጋላችሁ፣ ሪፖርት ትሰጧችኋላችሁ፣ ይከፍሏችኋል። ሶስተኛው ምን ሀከር ለሞ ላይክ ምን ማድረግ አለብኝ ምን ማወቅ አለብኝ የሚለው ነገር ነው። የመጀመሪያው ነገር እስካሁን ይህን ቪዲዮ ምንም ሳታሳለፉ ካያችሁ ይሄ ትልቁ ሀኪንግ ላይ የሚፈለገው ነገር ነው። ምንድነው? ታጋሽ መሆን ያስፈልጋል። ታጋሽና ፓሽን ላይክ በቃ ዘ ሞስት ኢምፖርታንት ቲንግ ነው ሀኪንግ ላይ ማለት ነው። ምክንያቱም ታጋሽ ካልሆናችሁ በጣም ብዙ ኢረሮች ላይ ታገኛላችሁ። በሀኪንግ ስትማሩ ማይገባችሁ ነገሮች ይኖራሉ፣ ግን እያንዳንዱ ነገር በትዕግስት ነው የምታልፏቸው። ፓሽን ካላችሁ ደግሞ ላይክ አንድ ነገር በፓሽኔትድ ከሆናችሁ ቶሎ አታቋርጡ። ስለዚህ ፔሸንስ እና ፓሽን ግዴታ ያስፈልጋል ማለት ነው። ትዕግስትና ፍላጎት በጣም አስፈላጊ ነገር ነው ማለት ነው። ሁለተኛ የሚያስፈልጋችሁ ነገር ያው ኔትወርኪንግ ነው። ኔትወርኪንግ እውቀት ማለት ምንድን ነው? ኔትወርኮች ስልክ እንዴት ከስልክ ጋር የሚያወራው፣ ስልክ እንዴት ከኮምፒውተር ጋር የሚያወራው፣ እንዴት ነው አንድ ሰው ሚሴጅ ሲልክ ኦቨር ዘ ኢንተርኔት የሚሰራው የሚለውን ነገር። ምክንያቱም ለምሳሌ አንድ ሌባ ቁጭ ብሎ ቤቱ እኔን አይሰርቀኝም ላይክ በዚህ ሰዓት ይሰርቀኛል አይሰርቀኝም ላይክ መጥቶ ነው የሚሰርቀኝ። ስለዚህ ኮኔክሽን ያስፈልጋቸዋል። ላይክ ሁለት ሰዎች ሀክ ሲደራረጉ የዚህኛው ሰው ስልክ እና የዚህኛው ስልክ የሆነ ሊንክ ያስፈልገዋል። አለበለዚያ ግን ምንም ሀኪንግ አይፈጠርም። ስለዚህ
ኔትወርኪንግ ማወቅ ያስፈልጋቸዋል ማለት ነው። ሌላው ፕሮግራሚንግ ማወቅ ነው። ፕሮግራሚንግ ማወቅ ማለት ምንድነው? አንድ ነገር ሀክ ስታረጉ ያ ነገር የተሰራበትን ወይ ማወቅ አለባችሁ። ለምሳሌ አሁን ዌብሳይት ከሆነ ዌብሳይቱ የተሰራው ላይክ በኤችቲኤምኤል ምናምን ከሆነ ኤችቲኤምኤል ማወቅ አለባችሁ፣ ምክንያቱም ኮዱ አይገባችሁ ማለት በለዚያ። ከዛ ከኤችቲኤምኤል ውስጥ ነው የሆነ ቀዳዳ የምትፈልጉት ላይክ ስስ ነገር ላይክ እንደ ቆርቆሮ የምትፈልጉት እዛ ኤችቲኤምኤል ኮድ ላይ ምን አይነት ነገር ቢኖር ነው ሀክ ማድረግ የምችለው። ጃቫስክሪፕት ከሆነ ደግሞ ምን አይነት ኢንጀክት ባረግ ምን አይነት ኮዶችን ኢንጀክት ባረግ ነው በዚህ ጋር ሰብሬ መግባት የምችለው የሚለው እናንተ እዛ እውቀት ያስፈልጋችኋል ማለት ነው ግዴታ። ግን ለምሳሌ አሁን ዌብሳይት ሀክ ማድረግ የሚፈልግ ሰው አሴምብሊ ቢማር ያን ያህል ትርጉም የለውም። ዌብሳይት ሀክ ማድረግ የሚፈልግ ሰው ግዴታ መማር ያለበት ምንድነው ላይክ ጃቫስክሪፕት፣ ኤችቲኤምኤል ምናምን ዌብሳይት ዲዛይን ማድረጊያ ቱሎችም ማለት ነው። ግን ላይክ ሶፍትዌር ሪቨርስ ኢንጂነሪንግ የምትሰሩ ከሆነ ደግሞ ግዴታ አሴምብሊ፣ ሲ ምናምን ላንጉጆችን መማር አለባችሁ። ስለ ፕሮግራሚንግ ላንጉጅ ከዚህ በፊት የተሰራሁት ፓይተን ፕሮግራሚንግ ላንጉጅ አለ ቪዲዮዎች ሞር ደግሞ ላይክ እነዚህን ሲ ምናምን ደግሞ ወደፊት ቪዲዮ ይዘን እንመጣለን ብለን አስባለን እግዚአብሔር ካለ። ሶስተኛው እንደ ግሌ የምነግራችሁ ነገር ምንድን ነው የሀኪንግ ደብተር ይኖራችሁ። ለምሳሌ ይሄ የኔ የሀኪንግ የተማርኩበት ደብተር ነው ላይክ ከድሮ ጀምሮ ማለት ነው። ከፊት ብገልጡት ላይክ ግንቦት 2012 ነገር ላይ ያኔ ድሮ ስንጀምር እና ላይክ እያንዳንዱ የምታገኟቸውን ኮማንዶች ምናምን እንደዚህ ብጽፏቸው ላይክ ጥሩ ነው የሚሆነው ማለት ነው። እንደምታዩት ለምሳሌ አሁን እዚህ ጋር ኖርማል እነዚህ ለምሳሌ ክራኪንግ ዌብሳይት ዳታቤዝ ዊዝ ኤስኪዩኤል ኢንጀክሽን ምናምን ላይክ ይረሳሉ። ኖርማል ቲንግ በምናምን አለው ደግሞ ላይክ ትጋት ያስፈልጋል። አንድ ነገር ለምሳሌ ኖርማል እኔ ኮዶች ምናምን ሳገኝ ኮፒ ያረኩ ላይክ ቴክስት ፋይል ላይ ማስቀመጥ ከሆነ ያን ያህል እኔ ውስጥ አይቀርም። ግን ላይክ እንደዚህ በኖት መልክ የምትይዟቸው ከሆነ ጥሩ ላይክ እዚህ ጋር የቪም ኮማንዶች ምናምን ነበረ። ከዛን እዚህ ጋር ሲኤች ኮርስ ስንማር እንትን ያልኳቸው ኖቶች ናቸው። ሲኤች አዛ ላይክ በጣም ብዙ ቲዮሪ ፓርት አለው ማይገባ ነገር ማለት ነው። እና በዛ ላይ የሆነ አዛ የሆነ ነገር አለ። ኖርማል ነው ኖርማል ሀኪንግ ላይክ አብዛኛው ፓርት አዛ የሆነ ነገር ይበዛዋል። ስለዚህ የታጋሽ መሆን ግድ ነው ላይክ ስትማሩ ማለት ነው። ላይክ እዚህ ጋር ደግሞ ኔትወርኪንግ ኮርስ የወሰድ ነው አለ። ላይክ እዚህ ጋር እንደ ሰብኔቲንግ አለ ካልኩሌቲንግ ሰብኔትስ ምናምን IPv4 ምናምን ፐብሊክ ፕራይቬት ራውቲንግ ሰመራይዜሽን ሲስኮ ኤክስፕረስ ፎርዋርዲንግ ምናምን የሚባሉ ነገሮች አሉ። እዚህ ጋር ከሲኤች የቀጠለው ላይክ ሴሽን ሃይጃኪንግ የሚባለው ከስታውስኩ ቲሲፒ ሴሽን ሃይጃኪንግ ምናምን ዋያለ ሴኪሪቲ የሚባል ለብቻው አለ። ከዛ ደግሞ ክሪፕቶግራፊ አለ። ክሪፕቶግራፊም ያስፈልጋቸዋል ኖርማል ወደፊት እናየዋለን። ክሪፕቶግራፊ መቆለፍ አንድ ነገር ኢንክሪፕሽን ምናምን ነው። ከዛን ኦዋስፕ ደግሞ አለ ላይክ ስኩል ኢንጀክሽን ኤክስኤስኤስ ክሮስ ሳይቲንግ ስክሪፕቲንግ ምናምን ነገር የሚባሉ ነገሮች አሉ። ብቻ ምንድነው ሜን አይዲያው ይሄን ላይክ ደፍተር ብታዘጋጁ ጥሩ ነው። የኔ አሁን ላይክ ዚስ ኢዝ ሳይበር ቡክ ብትሉት ላይክ ይላል እዚህ ጋር ጽፊያት ነበረ። ብቻ ምንድነው እንደዚህ አይነት ደፍተር ብታዘጋጁ ላይክ የሚነግራችሁ ነገር ኢቨን አሁን ማወራቸው ነገሮች ራሱ ብዙ ኮር አይዲያዎች ስላላቸው ብጽፏቸው ለእናንተ ተጠቃሚ ነው የምትሆኑት ማለት ነው። ሌላ የምናየው የመጨረሻው የሚሆነው ምንድነው ሜቶዶሎጂ ኦፍ ሀኪንግ ነው። ላይክ ሀክ ሲደረግ እንዴት ነው ሀክ የሚደረገው? ላይክ ሀኪንግ ሰፊ ነው። ኢቨን ስትማሩት ነው አለማወቃችሁ የምታውቁት ማለት ነው። ሞር በገፋችሁ ቁጥር እንዴት ምን ያህል እንደማታውቁ ታውቁታላችሁ። በቃ ላይክ ስትማሩት አይታላችሁ። ምንድነው ሀኪንግ ሀክ ስታደረጉ ብዙ አይነት ስቴፖች አሉት። የመጀመሪያው የሚሆነው ኢንፎርሜሽን ጋዘሪንግ ነው። ኢንፎርሜሽን ጋዘሪንግ ራሱን ችሎ ትልቅ የሀኪንግ ነው። ትልቅ የጥበብ ነው። ኦሲንት ይሉታል ሞስት ኦፍ ታይም። ለወደፊት እናየዋለን። ግን ኢንፎርሜሽን ጋዘሪንግ ምንድን ነው? ኢንፎርሜሽን መሰብሰብ ነው። ለምሳሌ አሁን አበበን ስጠራው እኮ የኔን ቤት አይቶ እነዛን ጉድለቶች የነገረኝ መጀመሪያ አይቶት ነው። ላይክ አይቶ ቴስት አደረገው ላይክ በመላጭ ነገር ቆርቆሮን ቆረጥ ሲያደረገው ወር ደግሞ መቆረጡን ሲያይ ኦልሬዲ ስስ እንደሆነ ተረዳ። በአይኑ ያያቸው ላይክ በሩ ክፍት መሆኑን አየ። እነዚህ ነገሮች ምንዳቸው ኢንፎርሜሽን ጋዘር የምታደርጓቸው ነገሮች ናቸው። ከዛን ሄዶ ሲሞክረው ላይክ በእጁ እንዲ ቆርቆሮን አድርገው ምናምን ሲያዩ ደግሞ ስካን እያደረገው ምን ያህል ነው ቀጭን የሆነው ምናምን የሚለውን ቴስት ያደርጋል ማለት ነው። ስለዚህ ሁለተኛው ስቴፕ ስካኒንግ የሚባለው ላይ ይገባል ማለት ነው። ስካኒንግ ስታደርጉ ላይክ የተለያዩ ፖርት ካለ ፖርቶች ምን ፖርቶች ናቸው ኦፕን የሆኑት ምን ፖርቶች ናቸው ፊልተር የሆኑት የሚለውን ስካኒንግ ላይ ይገባል። ኢንፎርሜሽን ጋዘሪንግ ደግሞ እነዛ መረጃዎች መሰብሰብ ነው ማለት ነው። ሶስተኛ ላይክ ኤክስፕሎይት መሞከር ነው፣ እንደ ፔኔትሬሽን ቴስቲንግ መሞከር ነው። ምን ማለት ነው? ለምሳሌ ቆርቆሮ ስስ እንደሆነ ካየ ቆርቆሮን በስቶ ለመግባት ይሞክራል። ከተሳካለት ፔኔትሬት አደረገው ማለት ነው። ወር ደግሞ ፔኔትሬት ማለት ጥሶ መግባት ላይክ ፔኔትሬት መበጠስ ላይክ መግባት ነገር ነው። ኤክስፕሎይት ስታደርጉት ደግሞ እነዛን ይወስናል ማለት ነው። የመጨረሻው ከቨር ትራኪንግ ሊኖር ይችላል፣ ደግሞ ፖስት ኤክስፕሎይሽን ኖርማል ሊኖር ይችላል። መሀል ላይ ፖስት ኤክስፕሎይሽን ማለት ምንድነው? ለምሳሌ ዘበኛ ካለው ሌባ ሆኜ ከገባው እዛ ቤት፣ ስለዚህ ለዘበኛው የሆነ ብር ሰጥቼው ቀጣይ ስመጣ አስገባኝ ምናምን ካልኩት ቀጣይ ስመጣ ምንድነው በወጣም ልክ እንደ ኖርማል ሰው ቀጣይ ስገባ
በቀላሉ ዘበኛ አስገባኛ ምክንያቱም ላይክ ባክ ዶር ነገር ከፍቻለሁ ላይክ ፖስት ኤክስፕሎሽን ብዙ ነገሮች አሉ ትልልፊት ነው ያለ መጨረሻው ካቨር ትራኪንግ ነው ካቨር ትራኪንግ ማለት ነው የመጣችሁበት ነው የማጥዳት አለባችሁ ላይክ ይሄዳችሁበት ክሊን አፕም ይባላል ላይክ ለምሳሌ በሩን ስከፍቱት ላይክ በሩ ወድቆ ከሆነ ምናም በሩ መልሳችሁ ትገጥሙታላችሁ ምናም ማለት ነው ሃኪንግ ላይም የሆነ በገባችሁበትን የተለያየ ኮማንዶች ከጣፋችሁ ስትራቹን ክሊር ታረጋላችሁ ምናም ስለዚህ እነዚህ ደግሞ የካቨር ትራኪንግ ላይ ይመደባሉ። እነዚህን ኮንሰፕቶች በጽፋቸው ባይነኝ እንደኔ ስለዚህ አብዛኛው ጊዜ ደግሞ እንደዚህ የሚሉ ሰዎች አሉ። እስቲ ሃከር ከሆንክ ሃክ አገኝ ምናምን የሚሉ ሰዎች አሉ። ስለዚህ ለነሱ ምንድን ነው መልሱ? ለምሳሌ አሁን አንድ ሰው አይፎን 30 ይዞ ሃክ አርገኝ ቢለኝ ምንድን ነው ማለት ነው? ለምሳሌ ቅድሙ ቤት ከሆነ ቤት ውስጥ ላይክ በጣም ብዙ ሴኩሪቲ ካሜራ ኖሮ ላይክ በጣም ብዙ ዘበኞች ኖሮ ሴኩሪቲ ጋርዶች ኖሮ ምናምን ሽጉጥ ይዘው ምናምን እኔ እንዴት ነው ገብቼ ብቻዬን ሃክ ማረገው? ላይክ ምንም ራቁቴን እጄ እንዴት ነው ሃክ ማረገው? ስለዚህ ምን ማለት ነው ሃክ ስለ እንደዚህ ነገር እነዚህ ስልኮቹ ላይክ በጣም አፕዴት ሊሆኑ ናቸው ፓጅ ላይክ ቨርነብሊቲያቸው አብዛኛው ፓች ሆኗል ስቲል ሃክ አይደረግም አይደለም ላይክ የሆነ ቀዳዳ ይኖራል ግን ብቻዬን አልችልም ላይክ ቲም ያስፈልገኛል ላይክ ብዙ መሳሪያዎችም ያስፈልጉኛል አላ ላይክ ልሰርቅ ከሆነ ላይክ ቬስት ምናምን ማድረግ አለብኝ ሽጉጥ መያዝ አለብኝ መድኃኒት ምናምን መያዝ አለብኝ ስለዚህ በሃኪንግ ላይ ወርል ደም ነው ሞር ኔም ካፓብል መሆን አለብኝ ላይክ ፒሲ ላይክ በደንብ ብሩት ፎርስም ከሆነ በደንብ ሲፒዩ የሚሰራ መሆን አለበት አይዲያዎችን በደንብ ማምጨት አለብኝ ላይክ ብዙ ሰዎች ከሆነ በግሩፕ ከሆነ በጣም ብዙ አይዲያዎችን ልናመነጭ እንችላለን ማለት ነው ኢቨን ሃኪንግ ቱሎችን ማምለ ያስፈልጉኝ ይችላሉ ላይክ መሞከር ራሱ ስልኩ ራሱ ለመሞከር ያስፈልገኝ ይችላል ስለዚህ ሃክ ለማድረግ ስትሞክሩ እንደዚህ አይነት ነገሮች እናንም ይገድባችሁ ማለት ነው ሃክ አርገኝ ሲሏችሁ ኢቨን ሃክ አርገኝ ካላችሁ ሰውየው እዛ ጋር ምንድነው ላይክ ከሌላው ጊዜ የበለጠ ሞር ተጠነቀቃል ሃክ ሊያረገኝ ነው ብሎ ስለሚያስብ ኖርማል ፊሺንግ ፔጆች እንኳን ብልክለት ምንድነው የሚያረጋው ኦኬ ለኔ ሊሸውደኝ ነው ይላል ገብታችኋል ግን ሌላ ጊዜ ከሆነ ኢንቴንሽናሊ ስልክለት ምንድነው ብሎ ይከፍተው ይችላል የዛን ጊዜ ግን ሞር ጠንቃቃ ይሆናል ስለዚህ ሃክ አርገኝ ሲሏችሁ እንደዚህ አይነት ነገሮች ስለሚኖሩ ያን ያህል ከእንደዚህ አይነት ሰው ጋር ብዙ ማውራት አያስፈልግም ራሱ ለዛ ይችላል የምጣስ ቪዲዮ ይሄን መስላክ ወዳችሁት ላይክ ማጋቻ ትርሱ ላይክ ሞር ሰፖርት ያስፈልጋል ስለዚህ ሞር ላይክ ባረጋችሁ ቁጥር ሞር ሰፖርት ላይክ ሞር ኢናጂ ስለምናገኝ ሞር ቪዲዮ እንሰራለን ማለት ነው ስለዚህ ላይክ አርጉት አዲስ ኮናችሁ ሰብስክራይብ ማለታችሁን አትርሱ ላይክ ይጥቀማችሁ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም